ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬም በአዲስ የመወያያ ርዕስ መጥተናል። በዋናነት ይዘንላችሁ የመጣነውን አዲስ አገልግሎት ጀምረናል። ያንን አገልግሎት በተመለከተ ሰፊ ማብራሪያዎችን እየሰጠን እንዴት መጠቀም እንደምትችሉ ለእናንተም ቀላል እንደሚሆን እናስረዳችኋለን። ከኔ ጋር ዛሬ የተወያዩ የሚቆዩት ግሬስ አለ፣ ቻፒም አለች። ፕሮግራሙን እየመራው እስከ መጨረሻው አብራችሁ የሚቆየው እኔ ሌንሴ ነኝ። እንኳን ወደ ቴሌግራም ቻናላችን ወደ ፖድካስቱ በሰላም መጣችሁ። እንኳን ሰላም ቆያችሁ። እንደምታውቁት እንግዲህ ይህ ፖድካስት እየተዘጋጀ የሚቀርብላችሁ በሳማኤል ላቦራቶሪስ ተዘጋጅቶ የሚቀርብ የፖድካስት ዝግጅት ነው። ፖድካስታችንን በተለያዩ አማራጮች እኛን መከታተል ትችላላችሁ። ከነዛም ውስጥ እኛ ፖድካስት ለማግኘት በስፖቲፋይ አፕ ፖድካስት፣ አፎርዶካስት፣ ጉግል ፖድካስት፣ ሳምሰንግ ፖድካስት፣ ዩቱብ ፖድካስት እኛም ማግኘት ትችላላችሁ። ከዚህ በተጨማሪም የአርኤስኤስ ሊንኩን ከፖድካስት ዲስክሪፕሽን ውስጥ በመውሰድ እኛን በሚመቻችሁ ሰዓት ማዳመጥ ትችላላችሁ። ከዚህ በተጨማሪ በሳማይል ላቦራቶሪስ የሚዘጋጀውን የቻናል ፕሮግራማችንን በመቀላቀል ቤተሰብ ይሁኑ። ከዚህም ውጪ ሽልማቶችንም አዘጋጅተንላችኋል። ወደ ቻናላችን 500 ከዛ በላይ ዩዘር ኔሞችን በሳምንት የሚቆዩትን ስትጨምሩ የዳታ በንድልስ እንዲሁም ሌሎች ሽልማቶችን አዘጋጅተናል። ውድ አድማጮቻችን፣ የቴሌግራም ቡታችን አዲስ ነው። ለተለያዩ ቦታዎች አገልግሎት ሰጪ ተቋማትን ቀላል የሚያደርግ የቡት አገልግሎት ነው እና ስለ አገልግሎታችን እስቲ ቻፒ ለአድማጮቻችን ብታብራሪልን። እሺ፣ አመሰግናለሁ ሌንሲ። አድማጮቻችን እንኳን በደህና መጣችሁ። እንግዲህ አዲስ ቦታችንን በቅናሽ እየሸጥን ስለመሆኑ ነው ዛሬ እየተወያየን ያለ ነው። ሁላቸውም የሚያስፈልጋቸው ሰዎች ገዝተው እዚህ ጋር ስራቸውን ማቅለል ይችላሉ። እንግዲህ አዲስ ቦታችን የሚሰጣቸው አገልግሎቶች አሉ። አገልግሎቶቹ የመጀመሪያው የሚሆነው ለሙዚየሞች እና ለተለያዩ የከተማ መስህቦች ትኬት መሸጫ እና ክፍያ ማረጋገጫ ነው። ትኬት በቴሌግራም ቦታችን ማስጨረስ ይችላሉ። ለቱሪዝም እና አስጎብኝ ድርጅቶች እንዲሁም ይሆናል። የሆቴል እና የእንግዳ መቀበያዎች ቅደም ተከተሉን ጠብቆ ቡኪንግ የሚሰራ ነው። ቡክ ለማድረግ እዛ ቦታው ላይ ወይም ሌሎች ፕሮሰሶችን መሄድ አይጠበቅባቸውም። በቦታችን እንደዛ ማድረግ ይችላሉ። በተጨማሪም ደግሞ ለትምህርት ቤቶች እና ስልጠና መስጫ ተቋማት የተመዝጋቢዎች ክፍያ ማረጋገጥንም ይጨምራል። ለሙዚቃ አርት ጋለሪዎች፣ ሌሎች ዝግጅቶችን መካፈል የሚያስችል ኪውአር ኮድ ያለው ትኬት የሚያትም ሲሆን በተጨማሪም በቴሌብር የሳምንት የወር እና ሌሎችም ክፍያዎችን መክፈል ማረጋገጥ ይችላሉ ማለት ነው። እንግዲህ አዲሱ ቦታችንን ለመግዛት ገዝተውም ከሰው ሰራሽ ስህተቶች በጣም የጸዳ ይሆንላቸዋል። ለመግዛት ደግሞ ማናገር የሚጠበቅባቸው አት ቨሪፋይ ቴሌብር ቴሌግራም ቦት በማለት ገብተው ሊያናግሩን ይችላሉ። ግን እሱ ደግሞ ካልመለሰላቸው ይመልሳል። ግን ደግሞ ካልመለሰላቸው በሌላ አማራጭ አት ሳማኤል ላብስ በሚለው ሊያነጋግሩን እና ቦቱን ማግኘት ይችላሉ ማለት ነው። እንግዲህ ይህንን አገልግሎት ተጠቅመው ስራቸውን ቀላል ማድረግ ይችላሉ። ምክንያቱም በዚህ ጊዜ ሁሉም ቢዚ በሆነበት ሰዓት ላይ ብዙ ፕሮሰሶችን መሄድ አድካሚ እየሆነ መጥቷል። ስለዚህ ቴሌግራም ደግሞ በማንኛውም ዓለም በተለይ ኢትዮጵያ ውስጥ አብዛኛው ሰው የሚጠቀመው ቻነል ወይም ደግሞ አፕሊኬሽን ስለሆነ ነገሮችን ቀላል ያደርጋል ማለት ነው። ሁልጊዜም 2-3 ጊዜ የምንከፍተው ከዛም በላይ የምንከፍተው አፕሊኬሽንም ስለሆነ ስራችንን ቀላል ያደርግልናል ማለት ነው። ሁሉም ጋር ተደራሽ ይሆናል እና ይሄን ይመስላል ቦታችን። አመሰግናለሁ። እንግዲህ ቻፒ፣ ግሬስ፣ ውድ አድማጮቻችን፣ እናንተም እንደምታውቁት ቴሌግራም ኢትዮጵያ ውስጥ ሰፊው ማህበረሰብ የሚጠቀምበት አፕሊኬሽን ነው። ከዚህም በተጨማሪ ዓለም ላይ ፖፑላር የሆነ አፕሊኬሽን ወይም ሶሻል ሚዲያ ነው። ይህንን ስትጠቀሙ ዘመኑ እንግዲህ እንደምታውቁት የቴክኖሎጂ ዘመን ሆኗል እና ላይፋችሁን እንዴት ማቅለል እንዳለባችሁ የሚያግዝ ቡት ነው። ቡታችንን ለመጠቀም የተለያዩ አማራጮች አሉ። ግን አት ሳሙኤል ላብስ በማናገር አሁን እየሸጥን ያለንን የቅናሽ አገልግሎት እንድትጠቀሙ እንጋብዛችኋለን። ከዚህ በተጨማሪ ግን ቴሌግራም ቡቱ እንዴት ይሰራል የሚለውን ግሬስ ለአድማጮቻችን ብታብራሪልን። እሺ ሌንሲ፣ አመሰግናለሁ። አድማጮቻችን እንኳን በሰላም መጣችሁ። ያው ቻፒም ሌንሲም ቅድም እንደተናገሩት አንድ ላይ የምናየው ይሆናል።
ማለት ቀጥታ ቴሌብር ይታያል። ይታያል። ኦኬ። እና ቬሪፋይ ቴሌብር ፔመንት ቦት የሚለውን መጀመሪያ እንደነካን ያው የቴሌብር ክፍያዎችን ለመቀበል የሚሉ ይሄ ቦት ምን ሊያደርግ ይችላል የሚለውን ማብራሪያ ይሰጠናል። ከዛም ቀጥታ ስታርት የሚለውን በምንነካበት ጊዜ የቴሌብር ክፍያ መረጃ እንዴት መስጠት እንደሚችል፣ ክፍያን እንዴት ማረጋገጥ እንደሚችል እነሱን ይነግናል ማለት ነው። እና እኛ ደግሞ እንዴት በየትኛው ሁኔታ እንዴት አድርገን መጠቀም እንዳለብን ያሳየናል ማለት ነው። ስታርት ዚስ ቦት የሚላለ ማዘዣዎችን ማየት እንችላለን። ለማረጋገጥም እንዴት መጀመር እንዳለብን ቀጠሮ ማስያዣም ይኖረናል እና ክፍያ እንዴት ማረጋገጥ እንዳለብን መጠየቅ አለ። አጠቃቀም ግዴታዎችን፣ መብቶች፣ የተለያዩ ቶፒኮች አሉ እዚህ ስር እና እኛ የምንፈልገውን ማዘዝ እንችላለን። ለምሳሌ ማዘዣዎችን ለማየት የሚለውን በምንነካበት ጊዜ ያመጣልናል ማለት ነው እና ይህ ቦት የቴሌብር ክፍያ መረጃን እንዴት እንደሚሰጥ በደንብ ካወቅን እንዴት እስኪ ለምሳሌ አሁን አጠቃቀም ግዴታዎችና መብቶች እንዴት ማወቅ እንዳለብን እንነካለን እና ለምሳሌ አሁን እንዴት ያጠቃቀሙን ለመጨረሻ ጊዜ እንዴት እንደተሻሻለ ስለነሱ መረጃ ይሰጠናል ማለት ነው እና ያው ብዙ ዘርፈ ብዙ ጠቀሜታዎች አሉት። በተለያዩ ሁኔታዎች ላይ መጠቀም እንችላለን። ቅድም ቻፒም እንዳለችው ሌንሴም እንደተናገሩት ለምንፈልጋቸው ፕሮግራሞች መጠቀም እንችላለን ማለት ነው። አመሰግናለሁ። አመሰግናለሁ ግሬስ ለሰጠሽን የቡቱ አጠቃቀም ማብራሪያ። ውድ አድማጮቻችን ቡቱ በጣም ቀላል ነው፣ ለእናንተ ላይፋችሁን የሚያቀልላችሁ ነው። ለፈለጋችሁት አገልግሎት መጠቀም ትችላላችሁ። ሙዚየሞችን፣ የተለያዩ ከተማ መስህቦችን ለመጎብኘት ትኬት መግዛት ስኖርባችሁ፣ ለቱሪዝም አስጎብኝ ድርጅቶችም ይሆናል። የሆቴል እንግዶችን መቀበያዎችንም ቅደም ተከተሉን ጠብቆ ቡኪንግ የሚሰራ ነው። ለትምህርት ቤቶችና ስልጠና መስጫ ተቋማት የተመዝጋቢዎችን ክፍያ ማረጋገጫም ነው። እንደ ለምሳሌ ሙዚየም፣ አርት ጋለሪዎች እና ሌሎች ዝግጅቶችን መካፈል የሚያስፈልጋችሁን ኪዋር ኮድ ያለው ትኬት እንግዲህ የሚያትም ነው። በቴሌብር ደግሞ የሳምንት የወር እና የሌሎችም ክፍያዎችን መክፈል ማረጋገጫም ይሆናል። አብራችሁን ስላላችሁ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ በተለየ ሀሳብ አዲሱን የአዋጅ 1321/2024 ግን በነጋሪት ጋዜጣ ታትሞ ያልወጣውን አዋጅ እናያለን። ይህንን የምናየው ሰሞኑን ስናነሳ ከነበሩት የሳይበር ኢሹዎች ጋር በተገናኘ እንደ ምሳሌ ያነሳ ነው፣ ንግድ ባንክን የመዘበሩ ግለሰቦችን የግል መረጃ ማውጣቱ እንግዲህ ሰሞኑን ሶሻል ሚዲያዎች ላይ እንደምናየው ነው። እሱን ነገር ከአዲሱ አዋጅ ጋር እያነጻጸርን እንመለሳለን። አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ ድረስ። ተመልሰን ተገናኝተናል። ከመሸጋገሪያ ሙዚቃ በኋላ የኢትዮጵያ ፓርላማ የግል መረጃ ጥበቃ አዋጅ ቁጥር 1321/2024 ማጽደቅ የግለሰቦችን ግላዊነት ለመጠበቅ ትልቅ እርምጃ ይወስዳል ተብሎ የሚገመተውን አዲሱን አዋጅ እናያለን። ይህንን ሀሳብ እንድናነሳም አንዱ ምሳሌ የሆነን ሰሞኑን ንግድ ባንክ ላይ ዘረፋ ያካሄዱ ግለሰቦችን ብሩን እስካልመለሱ ድረስ በተለያዩ ሶሻል ሚዲያዎች ላይ ወይም ደግሞ በጋዜጦች በመጽሔትም ፎቶቸውን እና የግል መረጃቸውን አወጣለሁ ብሎ ነበረ እና ይህ ሁኔታ ተፈጻሚ ሆኗል። ይህንን ግን ከአዲሱ ሕግ ጋር እንዴት ነው የምናየው? የሰዎችን ወይም የግለሰቦችን መረጃ ማውጣት እስከምን ድረስ ነው የሚፈቀደው? በሕጉ ሪኮግኒሽን የተደረገው የትኞቹን የግለሰብ መብቶች ነው በአደባባይ ማውጣት የሚቻለው የሚሉትን አንዳንድ ሀሳቦችን እናነሳለን። ይህን ሁሉ አቀፍ በኢትዮጵያ ውስጥ እንግዲህ መረጃ ጥበቃን በተመለከተ ጠንካራ የሕግ ማዕቀፍ ያስፈልጋል ተብሎ ነው ይሄም ሕግ የተዘጋጀው። ግላዊ ወይም ፌዴራል ዲሞክራሲያዊ ሕገ መንግስት የተረጋገጠ መብት የኢትዮጵያ ሪፐብሊክ እና የግለሰቦች የግል መረጃ ያለው መብት አንድ ገጽታ ነው። ከላይ የተጠቀሰው ህገ መንግስታዊ መብቶችን ግንዛቤ ውስጥ በማስገባት አዲሱን አዋጅ አውጥቷል እና በዚህ ጉዳይ ላይ የግል መረጃ ጥበቃ ስርዓት ስንል ምን ማለታችን ነው? ግሬስ ስቲል አድማጮች
ግላዊነት ስንል በፌዴራላዊ ዲሞክራሲያዊ ህገ መንግስት የተረጋገጠ መብት ነው። የኢትዮጵያ ሪፐብሊክ እና የግለሰቦች የግል መረጃ ላይ ያለው መብት አንድ ገጽታ ነው። ከላይ የተጠቀሰው ህገ መንግስታዊ መብት ይህንን ለመደገፍ የሚያስችል የህግ ማዕቀፍ መዘርጋት አስፈላጊ ሆኖ ሳለ ነው አጠቃላይ በመግለጽ የግል መረጃ ጥበቃ ባህልና ልምምድን ማዳበር የግል መረጃ ማካሄድ ያለባቸው መሪዎች ወይም ደግሞ የግላዊ መረጃ ጥበቃ ህግ መኖር ለመጠበቅ አስፈላጊ ከሆነ ስኬታማ ዲጂታል ኢኮኖሚን ልማትን ውስጥ ሰብአዊ መብቶችን እና መሰረታዊ ነጻነቶችን ተነሳሽነት ወይም የውህብ ርዕስ ጉዳዮችን መብቶች በአጠቃላይ የሰዎች ግዴታዎችን መግለጽ አስፈላጊ በሚሆንበት ጊዜ ነው የግል መረጃ መቆጣጠር እና ማካሄድ እና እንደዚህ ያሉ ሌሎች ጉዳዮችን በደንብ ለመስራት አስፈላጊ ሆኖ ስለተገኘ ነው አዲሱ አዋጅ የወጣው። የግል መረጃ ጥበቃ ስርዓትን አሁን በፌዴራል ህገ መንግስት አንቀጽ 55 ንዑስ አንድ መሰረት የኢትዮጵያ ዲሞክራሲያዊ ሪፐብሊክ አዲሱን አዋጅ ያወጀው እና የግል መረጃ ማለት ምን ማለት ነው? ቻፒስቲ ለአድማጮቻችን ብታብራሪልን። እሺ፣ አመሰግናለሁ ሌንሲ። በድጋሜ እንግዲህ ስለ ግል መረጃ ስንነጋገር የግል መረጃ ማለት ከታወቀ ወይም ሊለይ የሚችል ማንኛውም መረጃ ማለት ነው። ሊታወቅ የሚችል የተፈጥሮ ሰው ከነዚህ መረጃዎች ወይም የመረጃ ተቆጣጣሪው በያዘው ወይም ሊመጣ ከሚችለው መረጃ እና ሌላ መረጃ ስለ ግለሰቡ አስተያየት እና ማንኛውም የውሂብ ተቆጣጣሪውን ዓላማ የሚጠቁም ያካትታል ማለት ነው። ግለሰቡን በተመለከተ ሌላ ማንኛውም ሰው በማይገልጽበት መልኩ ማለት ነው። እንግዲህ ባዮሜትሪክ ዳታ ደግሞ ባዮሜትሪክ ዳታ ማለት የፊት ምስሎች፣ የጣት አሻራዎች፣ አይሪስ ስካን ወይም ደግሞ ሌሎች ተመሳሳይ ነገሮችን ማለታችን ነው ማለት ነው። አመሰግናለሁ። እንግዲህ የግል መረጃ ማለት ከታወቀ ወይም ሊለይ ከሚችል ማንኛውንም መረጃ ማለት ነው። እንግዲህ ሁላችንም የየራሳችን የግል መረጃዎች አሉት። የእጅ አሻራም ሊሆን ይችላል። የመረጃ ተቆጣጣሪ በያዘው ወይም ሊያመጣ የሚችል መረጃ እና ሌላ መረጃ ስለ ግለሰቡ አስተያየት እና ማንኛውም የተቆጣጣሪ ዓላማ የሚጠቁም ያካትታል። ባዮሜትሪክ ዳታ ያልሻቸው የሰዎችን የግለሰቦችን ማለትም የፊት ምስሎችን ሊሆን ይችላል፣ የጣት አሻራዎችን፣ እስካን ወይም ሌሎች ተመሳሳይ ነገሮችን የሚያካትት መረጃ ነው። እንግዲህ ከዚህ ጋር ተያይዘው ከአካላዊ ጋር በተያያዙ ልዩ ቴክኒካዊ ሂደቶች የተገኘ የግል መረጃ የተፈጥሮ ሰው ፊዚዮሎጂያዊ ወይም ባህሪ ባህሪያትን ወይም የሚፈቅደውን ወይም የዚያ የተፈጥሮ ሰው ልዩ መለያ ማረጋገጥን ያጠቃልላል። ምስጢራዊ ያሉ የግል መረጃዎችን የሚያካሂዱ አሉ እና ምስጢራዊ ያሉ የግል መረጃ ስንል ምን ማለታችን እንደሆነ ግሬስ ለአድማጮቻችን ብታብራሪልን። እሺ፣ አመሰግናለሁ። ያው ምስጢራዊነት ያለው የግል መረጃ ማካሄድ ማለት ያው ምስጢራዊነት ማለት ማንም የማያው ፕራይቬሲ የሆነ አንድ ግለሰብ ብቻ ወይም ደግሞ ወይ በቡድን ሊሆን ይችላል ወይ ብቻውን ሊሆን ይችላል እና ምስጢራዊነት ያለው የግል መረጃ ማካሄድ ስንል በአዋጁ ላይ ንዑስ አንቀጽ አንድ የተደነገገውን ቢኖርም ምስጢራዊነት ያለው የግል መረጃ ማካሄድ በሚከተሉት ማለት አሁን በምናገራቸው ሁኔታዎች ይፈቀዳል። ማለትም በመጀመሪያ የመረጃው ርዕስ ጉዳይ ከማስተናገዱ በፊት ለዓላማው የተለየ የጽሁፍ ፍቃድ ይሰጣል ሰጥቷል ፍቃድ አለው ማለት ነው እና ሌላኛው ደግሞ ሁለተኛው የዚሁ አሰራር የተደነገገው ይህ አዋጅ ከጸናበት ቀን በኋላ በሚወጡት አዋጆች ነው የሚሄደው ማለት ነው። ሶስተኛው ደግሞ የሂደቱ የውሂብ ርዕስ ጉዳይ ወይም ሌላ ሰው ህይወት እና ጤና ለመጠበቅ አስፈላጊ ነው እና የውሂብ ርዕሰ ጉዳይ በህጋዊ ወይም በአካል ሂደት በፊት ያለውም ፍቃድ መግለጽ አይችልም። እና ደግሞ አራተኛው ደግሞ የህዝብ ድርጅቶችን ህጋዊና ንግድ ነክ ያልሆኑ አላማዎችን ለማሳካት ሂደቱ አስፈላጊ ነው። ለዚህ ነው ፍቃድ የሰጠው። እና ያው አምስተኛው ደግሞ አሰራሩ ለህክምና አላማዎች አስፈላጊ ነው። በህክምና ተቋም ይከናወናል ማለት ነው። እና የግል መረጃዎችን በቂ የሆነ ጥበቃ ያደርጋል። የግል ሚስጥሮችን ለምሳሌ ሐኪም ቤት ውስጥ በምንጠቀምበት ቦታ ለህክምና በተለያዩ ሄልዝ ኬሮች ውስጥ ያስፈልጋል እነዚህም ማለት ነው እና ህጉ ፈቅዶታል። ወይም ደግሞ በሌላኛው ደግሞ ስናየው ደግሞ ሂደቱ በፍርድ ቤት ሂደት ወይም የተፈጥሮ ወይም ህጋዊ ሰዎች ህጋዊ መብቶችንና ጥቅሞችን ለመጠበቅ አስፈላጊ የሆኑትን የግል መረጃዎችን ይመለከታል ማለት ነው።
ልክ ነሽ ግሬስ። እንግዲህ ከተደነገጉት ውጭ የሆኑ የሚፈቀዱባቸው ሁኔታዎች ለምሳሌ የሕክምና ማስረጃ በሚያስፈልግበት ሰዓት ላይ እነሱ አይከለከሉም። ለምሳሌ ክሪሚናል ኬዞች አሉ፣ ወንጀል ፈጽሞ ወደ ሐኪም ቤቶች የሚሄዱ እና እነሱ ወንጀል ምርመራዎች ሲደረጉ የግለሰቡ መረጃ ለፖሊስ ምርመራ በሚያስፈልግ ደረጃ ድረስ አሳልፎ መስጠትን ሊያካትት ይችላል። እንግዲህ አዲሱን አዋጅ በጥቂቱ እንደዚህ ዳሰስን። አዋጁ ደግሞ ታትሞ በፌዴራል ነጋሪት ጋዜጣ ከወጣ በኋላ ተመልሰን ጉዳዩ ላይ በሰፊው የማብራሪያዎችን የምንሰጥና የህግ ባለሙያዎችን ጋብዘን አብረን የምንቆይ ይሆናል። ከመሸጋገሪያ ሙዚቃ በኋላ አዲሱን አዋጅ እንግዲህ በተለያዩ ጊዜዎች እናንተ በቴሌግራም ሊደርሳችሁ ይችላል፣ በተለያዩ ሶሻል ሚዲያችሁ በፒዲኤፍም ሊደርሳችሁ ይችላል። ግን ሲደርሳችሁ እንዴት ነው መክፈት ያለባችሁ? ምን አይነት ጥንቃቄዎችንስ ማከናወን አለባችሁ? የሚሉትን አንዳንድ የግንዛቤ መጠቆሚያ ነጥቦችን እያነሳን አብረን እንቆያለን። ከመሸጋገሪያ ሙዚቃ በኋላ ተመልሰን እስከምንገናኝ ድረስ አብራችሁን ቆዩ። እናመሰግናለን። ተመልሰን ተገናኝተናል። ውድ አድማጮቻችን አብራችሁን ስላላችሁ እናመሰግናለን። ይህ በሳማኤል ላብራቶሪስ ተዘጋጅቶ የሚቀርብላችሁ ሴት ተኮር የቴክኖሎጂ ፖድካስት ዝግጅት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የተለያዩ ጥያቄዎችም ሲኖራችሁ እኛን በማናገር ጥያቄዎቻችሁን እንድንመልስላችሁ ማናገር ትችላላችሁ። በዛሬው ዕለት እንግዲህ የተለያዩ ሀሳቦችን እያነሳን እየተወያየን እንገኛለን። ከመሸጋገሪያ ሙዚቃ በኋላ ተመልሰን ስንገናኝ የንግድ ባንኩን እንግዲህ እንደ ምሳሌ አንስተን ስለ ግል መረጃዎች እንዴት መሆን አለባቸው፣ የትኞቹ የግል መረጃዎች ናቸው ሊሚትድ የተደረጉት የሚሉትን ሀሳቦች አንስተናል። አሁን ደግሞ ይህ አዋጅ እንግዲህ ታትሞ ሲወጣ በፒዲኤፍ መልኩ ወይም ደግሞ በተለያዩ መልኩ እናንተ ጋር ሊደርሱ ይችላሉ። የቴሌግራም አጠቃቀማችንን በማስተካከል ቴሌግራሙስ በሚመጣልን ፒዲኤፍ ምን አይነት ጥንቃቄዎችን ማድረግ አለብን፣ ለሳይበር ጥቃት እንዳንጋለጥ ምን አይነት እርምጃዎችን መውሰድ አለብን የሚሉትን አንዳንድ ሀሳቦች እያነሳን አብረን እንቆያለን። እሺ፣ ተመልሰን ተገናኝተናል። እንግዲህ በቴሌግራም ቡድኖች እና በሌሎች የሚገኙ ፒዲኤፍ ፋይሎችን መክፈት ለተለያዩ አደጋዎች እንደሚያጋልጥ ከዚህ በፊትም ለውድ አድማጮቻችን ሰፊ ማብራሪያዎችን ሰጥተናል። ነገር ግን ምንድነው አሁን የግል መረጃዎችን በሚል ያወጣነውን አዲሱን አዋጅ ተከትሎ ፒዲኤፉ ሊደርሰን ይችላል፣ ሲደርሰን ምን አይነት ጥንቃቄዎች እናደርግ የሚል ነው። የቴሌግራም ቡድኖች ጋር የተካፈሉ የፒዲኤፍ ፋይሎችን ከመክፈት ጋር የተዛመዱ ጉል አደጋዎችን ማጉላት እና በቢሮ ሰነዶች በሚመስሉ ውስጥ የተደበቁ አደጋዎች አሉ እና ለእነዚህ ብዙ ጥንቃቄዎች ማድረግ ይኖርብናል። ከዚህ ውስጥ እስቲ ፒዲኤፍ ውስጥ ተንኮል አዘል ፍላጎት ያላቸው ተዋንያኖች ሊኖሩ ይችላሉ እና ሶፍትዌሮቻችን እንዴት አድርገን ከአደጋ የጸዱ ማድረግ እንችላለን የሚለውን እስቲ ግሬስ ለአድማጮቻችን ብታብራ ይብራሪልን። እሺ፣ አመሰግናለሁ። ያው ከፒዲኤፍ ውስጥ ተንኮል አዘል ፍላጎት ያላቸውን ተዋንያኖች እንዴት ማለት ካራክተሮችን እንዴት መለየት እንደምንችል አብረን እናያለን። ያው ከዚህ በፊትም እንዳየነው ማለት ነው፣ ስልክና ኮምፒውተሮችን ወይም ደግሞ ፓዶችን በመጠቀም ሊዛመት ይችላል ማለት በደንብ ልብ ያለለው ማለት ባለማስተዋል በምንከፍትበት ጊዜ ይዛመታሉ። ከፓድ ከሌላ ሰነድ የመጣ ማለት ነው አንድ ላይ በመሆን ሊዛመት ይችላል እና ይህ ጠላፊዎቹ ጠቃሚ የሚሏቸውን ሰነዶች ቆልፈው ይይዛሉ። ከዚህ በፊትም እንዳወራ ነው ማለት ነው እና ይይዙታል። ያን የምንፈልገውን ፋይል ይይዙብንና ሰዓት አላቸው፣ ለእኛ የሚሰጡት ሰዓት አላቸው እና በዛ ሰዓት ውስጥ ክፍያ የሚጠይቁት ነገር አለ ወይ ደግሞ ሌላ የራሳቸው ህይወት ጉዳይም ሊሆን ይችላል እና በ24 ሰዓት ወይም ደግሞ ከዛም ባለፈ ሰዓት ወይም ከዛ ባነሰ ሰዓት ይመድቡና ክፍያ ካልተከፈለ ወይም የሚፈልጉት ነገር ካልተሟላላቸው ያጠቁት እንዳስቡ የሚያሳውቁበት ነው እና ክፍያ የሚጠይቁበትን ደግሞ ራንሰምዌር ጥቃቶችን ያስከትላል ማለት ነው። ራንሰምዌር የሚባል ጥቃት አለ እና እሱን ያስከትላል እና ማጭበርበሮች ህጋዊ ለማድረግ እና አንዳንድ ፒዲኤፎች በህጋዊነት እንዲመሰረቱ የተደረጉት ግን
ወደ ተንኮለኞች እጅ ገብቶ ነው ከውጭ ማጭበርበር ጋር ተያይዘው ለሚፈጸሙ የኮምፒውተር ወንጀሎች ተጋላጭ ሊሆኑ የሚችሉት። ማለት ለህጋዊነት ተፈቅዶ ሳለ ለሌላ ዓላማ መጠቀም ማለት ነው። እና የሪሞት መዳረሻ ትሮጃኖች ማለት የተስተካከሉ ፒዲኤፎችን መክፈት ያስፈልገናል። በዚህ አንጻር እና አጥቂዎች ለምሳሌ አሁን አጥቂዎች መኪናውን በርቀት እንዲቆጣጠሩ ቁልፍ መስጠት እና መረጃዎችን እንዲቆጣጠሩ ድርጊቶችን ለመቆጣጠር መፍቀድ ማለት ነው። ይህን ያጠቃልላል ማለት ነው። በጣም አመሰግናለሁ። እንግዲህ አንቺ እንዳነሳሹ ጥቃቱን ካደረሱብን በኋላ የሰዓት ገደብ ይሰጡናል። የሚፈልጉትን ነገሮችም ካልተፈጸመ ሌሎች ጥቃቶች ሊያደርሱ እንደሚችሉ ነው የነገርሽን እና ያልተፈቀደ የገንዘብ ተደራሽነት ወይም ተደራሽነት ያልተፈቀደ ግብይቶችን ጉልህ የገንዘብ ኪሳራዎችን ሊያስከትሉ ይችላሉ እንደሚታወቀው እና እነዚህ ጋር በቅርቡ ተከስቶ የነበረውን የብሔራዊ ንግድ ባንክን ምዝበራ ተከትሎ የወጡ ዘገቦች አሉ። ህገወጥ ምዝበራ በቁጥር ሲተነተን እና የኢንሳን ሪፖርት አይተናል እንግዲህ የደረሰውን ጥቃት። ከዚህ ጋር ተያይዞ ግን የግል ጥሰት፣ የግል መረጃ ወደ ግላዊ ጥሰቶች እና የመታወቂያ ስርቆትን በሚመጣው ተንኮል አዘል ተዋንያን በሚገኝ ኤሌክትሮኒክ መሳሪያዎች ሊወጣ ይችላል። እሺ፣ ከዚህ በተጨማሪ ግን የተበከለ ፒዲኤፍ ፋይል መክፈት ምን አይነት ጥቃቶችን ሊያደርስ ይችላል የሚለውን እስቲ ቻፒ ለአድማጮቻችን ብታብራሪልን። እሺ፣ እንግዲህ የተበከለ ፒዲኤፍ ፋይልን መክፈት ብለን ስናወራ እንግዲህ አጥቂዎች ወደ ሙሉ የሞባይል ባንክ ውስጥ በመግባት ገንዘባችንን ባላወቁበት መንገድ ሊያስተላልፉብን ይችላሉ በኛ ላይ እና ለሞባይል ተጠቃሚዎች በዚህ አጋጣሚ የደህንነት ምክሮችን መስጠት አለብን እና ከታመኑና የተረጋገጡ ምንጮች ከፒዲኤፍ ፋይሎች ብቻ መክፈት አለባቸው። በተለይም ከማያውቁ ሰው የተላከ ፒዲኤፍን በየትኛውም ስህተት ባይከፍቱት ነው የሚመረጠው። ምክንያቱም በጣም አደጋ ሊኖረው ይችላል ማለት ነው። የዲጂታል ፊርማም ይኖራል። በመንግስት አካላት ወይም በህጋዊ አካላት ለሚሰጡት ሰነዶች በዲጂታል ፊርማ ማረጋገጥ ላይ ትኩረት መስጠት አለባቸው። እነዚህ ሰነዶች ጽኑ አቋማቸውን እና ትክክለኛነታቸውን የሚያረጋግጡ ዲጂታል ፊርማዎች ሊኖራቸው ይገባል። እንግዲህ ባለፈውም በሰፊው አውርተው ነበረ። በህጋዊ ጎራዎች ውስጥ ኦፊሴላዊ ግንኙነት ይህንን ፕሮቶኮል እንደሚከተሉ ይጠበቃል ማለት ነው። በተንቀሳቃሽ መሳሪያዎች ላይ ተንኮለኛ አደጋዎችን ለመለየት እና ለመከላከል የሚያስችል አስተማማኝ የሶፍትዌር ውጤቶችን መጠቀም አለብን ማለት ነው እንግዲህ። በጣም አመሰግናለሁ። ውድ አድማጮቻችን እንግዲህ ከዚህ የተረዳ ነው ምንድነው ምንጩ ያልታወቀ ፒዲኤፎች ወይም ፋይሎች በሚደርሱን ጊዜ እንዳገኝን መክፈት ሳይሆን ትክክለኛነታቸውን ማረጋገጥ ይኖርብናል። ከሚያደርሰን ያው አቋማችሁን መጠበቅ ይኖርብናል ብዬ ተስፋ አደርጋለሁ። የህግ ሰነዶችን በሚቀበሉበት ጊዜ እነዚህ ሰነዶች የጽኑ አቋማቸው፣ ትክክለኛነታቸው እና ደህንነታቸው የተጠበቀ መሆናቸውን ሁሌ ማረጋገጥ ይኖርብናል። ይህንንም ስንል ቅድም እንግዲህ አዳዲስ አዋጆች ይወጣሉ በየጊዜው የማህበራዊ ህይወትን ግንዛቤ ውስጥ በማስገባት የተሻሻሉትን ህጎችም ይወጣሉ እና እነዚህ ህጎች ወደኛ የህግ ሰነዶች ወደኛ ሲመጡ ምንጫቸውን ማረጋገጥ አለብን። በምንከፍትበት ጊዜ ትክክለኛነታቸውን ማወቅ አለብን። እንዳገኘን ከፍተን አደጋ ውስጥ መግባት የለብንም የሚል ጥቂትም ብትሆን አዲስ ግንዛቤ የሰጠናችሁ ይመስለኛል። ውድ አድማጮቻችን እስካሁን አብራችሁን ስላላችሁ እናመሰግናለን። ቻፒ፣ ግሬስም አሁን ደግሞ የተቀላቀለችን ሌለና ቀረ የምትሉት ሀሳብ ካለ ለአድማጮቻችን ብትነግሩን እና ብናጠቃልል ፕሮግራማችን። ኦኬ፣ ግሬስ ቅደሚ፣ ይቀጥላለሁ። እሺ፣ አመሰግናለሁ። ያው አድማጮቻችን አንድ የምጠቁማችሁ ነገር አለ። ማለት የኛ ሴት ፖድካስት ላይ ማለት ሰማኤል ላብስ ላይ የሚሰጡትን ኮርሶች ለማሳወቅ ነበር የመጣሁት እና የተለያዩ ኮርሶች አሉና ለምሳሌ እንደ ሊኑክስ አይነት ዌብሳይት ዴቨሎፕመንት፣ ብሎክቼን እና ደግሞ ቴሌግራም ቦትስ እነዚህ በነዚህ ጉዳዮች ላይ ስልጠና እየሰጠን ነው ማለት ነው። እና እያንዳንዱ ፖድካስት ላይ የሚገናኙ ልክ ማለት ሳማኤል ላብራቶሪ የሚሰጣቸው የስራ ፈጠራ ኮርሶች አሉ። ማለት ቴክኒካሉ ብቻ ሳይሆን እስከ ስታርታፕ ቢዝነስ አይዲያ ድረስ ስለሆነ እና እስከ ኢኖቬዝ ጌ የስራ ፈጠራ ውድድር ማሸነፍ
ችሎታ ማለት እስከዛ ድረስ ያንን ችሎታ ማሸነፍ እስከሚችሉበት ድረስ ማዘጋጀት የምንችልበትን ኮርሶች እየሰጠን እንገኛለን እና ገብታችሁ የእኛን ፔጆች እንድትከታተሉ በጣም እንላለን። አመሰግናለሁ። እስቲ ጫፒ የቀረ ካለ እኔ እንኳን ወደ ኋላ ልመልስሽ ነው። መጀመሪያ ስንነጋገርበት ወደ ነበረው የርዕስ ነው የምመልስሽ። እንግዲህ መመለስ ካልከበደሽ አንድ ጥያቄ ልጠይቅሽ ነበረ እሺ። እና አሁን ስለ ንግድ ባንክ ስለ ሕጋዊ ጥሰቱ ማለት ስለደረሰበት ነገር እያወራ ነበር እና ንግድ ባንክ ያወጣቸው መረጃዎች አሉ የግለሰብ መረጃ ስለማውጣትም ስለተወያየን ነው ይህን ማነሳልሽ እና ያወጣቸው የግለሰብ መረጃዎች ትክክል ነው ወይ በሚለው አሁን በህጉ መሰረት የግለሰብ መረጃ ወንጀለኛም ይሁን እስከሚረጋገጥም ወንጀለኛም ተብሎ አይፈረድበትም፣ ግን ወንጀለኛ ቢሆን እንኳን ከእስር ከተለቀቀ በኋላ በነፃ የመገመት መብት አለውን የሚል እንትን አቅ ነበረ ማለት በህጉ ደረጃ እንደዚህ አይነት ህግ እንዳለ አውቃለሁ። እንግዲህ ንግድ ባንክ ይህንን መረጃ ማውጣቱ የግለሰቦችን መረጃ አውጥቶ በይፋ ማሳወቁ እና ፎቶቸውን እና ስሞቻቸውን በማህበራዊ ድረገጽ ትስስር ላይ መልቀቁ ይሄ ሊያስጠይቀው አይችልም ወይ? ሊያስጠይቀው እንኳን እሱን አላውቅም፣ ግን በህጉ ይፈቀዳል ወይ የሚለውን ምናልባት የምታውቂ ከሆነ ብታብራሪልኝ ደስ ይለኛል እንደ ጥያቄ። በጣም ብዙ ጥያቄዎችን በአንድ ላይ ነው ያቀረብሽው ቻፒ፣ እና ይሄ ጥያቄ ያንቺን ብቻ ሳይሆን የአድማጮቻችንም ጥያቄ ይመስለኛል። እንግዲህ እንደ ህጉ ነው ማየት ያለብን ወይስ እንደ ማህበራዊ እንደ አንድ ኢትዮጵያዊ ዜጎች ነው ማየት ያለብን የምለውን እንለይ ነው። እንግዲህ ሰሞኑን ንግድ ባንክ ላይ የተደረገውን ነገር አይተናል። በተለያዩ ሚዲያዎች ላይ ንግድ ባንክ የራሱ መግለጫዎችን እየሰጠ ይገኛል። የራሱ ድረገጽም ላይ በተለያዩ ጊዜ ኖቲስ ሰጥቷል እና ጉዳዩ ለፈጸሙት እንዲሁም አንድ ወንጀል ሲፈጸም ወንጀሉን ፈጻሚ ወደ ህግ ከማቅረብ በፊት የተለያዩ ቅድመ ሁኔታዎች ይደረጋሉ እና ከነዛም ውስጥ አንዱን ስቴፕ የተከተለ ነው የሚመስለኝ። ንግድ ባንክ ባለጉዳዮችን በዳታ ወይም ደግሞ በተለያዩ ኢንፎርሜሽን እነሱ ጋር ተመዝግቦ ባለው ወስዶ ወደ ፍርድ ቤት አላቀረባቸውም፣ ቅድመ ማስጠንቀቂያዎችን ሰጥቷል። ብሩን ቀድሞ ለሚመልሱ ሰዎች ደግሞ ምንም አይነት ክስ እንደማይመሰርትም ቀድሞ አሳውቋል። ይህም ደግሞ በተለያዩ ብሮድካስቶች ተዘግቧል። ሁላችሁም ኢንፎርሜሽኑ እንዳለው ኖቲስ መስጠት አንዱ የህግ ከሚፈቅድባቸው ሁኔታዎች ነው እና ስቴፑን ተከትሎ ነው ሚዲያዎች ላይ ያወጣው እና ተጠያቂ ሊያደርጉ አይችልም። እንዲሁም የንግድ ባንክ ስራ አስፈጻሚ ዋናው ምንድን ነው ያሉት? ነገ ሀገር ተረካቢ ይሆናሉ ብለን የምንጠብቃቸው ተማሪዎቻችን ናቸው በብዛት ጉዳዩን የፈጸሙት ብሏል። እንግዲህ ሁላችሁም ሰምታችሁ እንደሆነ ይህ ደግሞ መረጃ አለ፣ በማስረጃ የተደገፈ ነው ያወጡት። አይታችሁ እንደሆነ ሁላችንም አካውንት ስንከፍት አት ሰም ፖይንት የራሳችንን ፐርሰናል ኢንፎርሜሽን ሞልተናል። በዛ መረጃ መሰረት አላቸው ማን ማን እንዳወጣ። ይህ ደግሞ ከህግ ተጠያቂነት ነፃ ሊያደርጋቸው አይችልም። አት ኦል አፍተር ኦል ምንድነው ወንጀል ነው የተፈጸመው። ወንጀሉ የተፈጸመው ንግድ ባንክን አይደለም ማየት ያለብን። ንግድ ባንክ የኢትዮጵያ ንብረት ነው ወይም ሀብት ነው። ሀብቱ ሲመዘበር ከህግ ነፃ ሊያደርግ የሚችል የትኛውም ህግ የለም። የግለሰብ መረጃዎች በየትኛው መንገድ መውጣት አለባቸው ወይም ሊሚቴሽኑ ምንድን ነው የምለው ቅድም እንግዲህ አንስተን የተወያየንባቸው ሁኔታዎች አሉ። ሊወጡ የሚችሉ የግለሰብ መረጃዎች አሉ፣ እንዳይወጡ የተደረጉት በአዲሱ አዋጅ እንግዲህ እሱን ገብተን ወይም ደግሞ በሌላ ጊዜ የህግ ባለሙያዎችን ጋብዘን በሰፊው ማብራሪያዎችን እንሰጣለን። የኔ ግን እንደ አንድ ግለሰብ ወንጀል ነው ማውጣቱም ትክክል ነው። ንግድ ባንክ ግለሰቦቹ እነዚህ በተለያዩ ቦታዎች ፎቶቸው የተለጠፉትም ይሁኑ ሚዲያዎች ላይ ወጡት ከወንጀል ተጠያቂነት ነፃ ሊሆኑ አይገባም ባይ ነኝ። ቻፒ ጥያቄሽ ላይ ደርሼ ከሆነ አመሰግናለሁ። እንግዲህ እኔ በማውቀው የህግ መሰረት ምንም አይነት ፎቶ ማህበራዊ ሚዲያ ላይ መልቀቅ እንደማይቻል ነበር የማውቀው። እንግዲህ ሌሎች የህግ ባለሙያዎችን ጋብዘን ደግሞ በሰፊው ስለምንወያይበት ለዛሬ እዚህ ጋር ልጨርስ መሰለኝ። ልክ ነሽ። ምንድነው የፍትሐ ብሔር ህጉ አንቀጽ 27 ላይ የግለሰቦችን ፎቶ ወይም መረጃዎችን ማውጣት
ሲቪል የሆነ ኬዝ ነው። ግን የተፈጸመውን የወንጀሉን ክብደትም ማየት ወይም ኮንሲደር ማድረግ እንዳለብን ነው እኔ ለማለት የፈለግኩት። ከዚህ በተጨማሪ ደግሞ በዘርፉ ላይ እየሰሩ ያሉትን ባለሙያዎች ጋብዘን ጥያቄዎችን ከአድማጮች የሚመጡትንም ሌሎች ጥያቄዎች አጠቃለን የምንመልስ ይሆናል። ውድ አድማጮቻችን እስካሁን አብራችሁን ስለቆያችሁ በጣም እናመሰግናለን። ከኔ ጋር ስትወያዩ ለቆያችሁ ለቻፒም ለግሬስም አመሰግናለሁ። የኛም ፖድካስት በተለያዩ አማራጮች ቀርበንላችኋል። እናንተም በሚመቻችሁ መንገድ መከታተል ትችላላችሁ። በስፖቲፋይ አፕ ፖድካስት፣ አዶ፣ አፎርዶ ካስትሮ፣ ጉግል ፖድካስት፣ ሳምሰንግ ፖድካስት፣ ዩቱብ ፖድካስት እንዲሁም የአርኤስኤስ ሊንኩን ከፖድካስት ዲስክሪፕሽን ውስጥ በመውሰድ ማዳመጥ ትችላላችሁ። ለእናንተ የሚሆን ሽልማት አዘጋጅተናል። ሽልማቱን እንድታገኙ ወደ ሳማኤል ላብስ የቴሌግራም ቻናል ላይ ዩዘርኔሞችን ከ500 እና ከዛ በላይ አድ ስታደረጉ ለእናንተ ያዘጋጀነውን የዳታ በንድልስ ሌሎችን ሽልማቶች እንድትወስዱ እንጋብዛችኋለን። ሁላችሁን ስለቆያችሁ እናመሰግናለን። በሌላ የመወያ ርዕስ እስከምንገናኝ ድረስ ሰላም ሁኑ።